ታሽጎ የነበረውን የሺሻ ማስጠቀሚያ ቤት በመገንጠል 11 ቴሌቪዥኖችን ሰርቆ የተሰወረው የጥበቃ ሰራተኛ ከነ ግብረ አበሩና የተሰረቁ ንብረቶችን የገዙ ሁለት ግለሰቦች ተይዘው ክስ ተመሰረተባቸው። ረዳት ሳጅን አለም ልጅ አለም ዝርዝር አለው። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት የካቲት 26 ቀን 2016 ዓ.ም በቂርቆስ ክፍለ ከተማ ወረዳ 3 ያሬድ ቤተክርስቲያን አካባቢ ነው። የላንች አካባቢ ፖሊስ ጣቢያ የወንጀል ምርመራ ቲም ኃላፊ ምክትል ኢንስፔክተር በላይ ይታይ እንደተናገሩት የጥበቃ ሰራተኛው ከአንድ ግብረ አበሩ ጋር በመሆን እንዲጠብቅ ኃላፊነት ከተሰጠው ቤት በሺሻ ማስጠቀም ምክንያት የታሸጉ ክፍሎችን በመገንጠል የዋጋ ግምታቸው 376,000 ብር የሆኑ 11 የተለያዩ ሞዴል ያላቸው ቴሌቪዥኖችንና አንድ ጄኔሬተር ሰርቀው ካሳንቺስ አካባቢ ከሚገኝ ያገለገሉ እቃዎች መሸጫ ቤት በ80,000 ብር ሸጠው ከተሰወሩ በኋላ ከግል ተበዳይ ለፖሊስ በደረሰው መረጃ መሰረት ተጠርጣሪዎቹን በማፈላለግ ዋና ወንጀል ፈጻሚውንና ተባባሪዎቹን በመያዝ ምርመራ ሲጣራባቸው ከቆየ በኋላ ክስ ተመስርቶባቸዋል። ወንጀል መንስኤ ጋር ተያይዞ ቤቱ ታሽጎ ስለነበር ቤቱ ታሽጎ ጥበቃው የጥበቃ ስራ እንዲሰራ እዚያው ዋናው ተጠርጣሪ ድሬዳዋ ሄዶ የነበረና ከድሬዳዋ ተከታትለን በፍርድ ቤት መያዣ ትእዛዝ ተከታትለን ካመጣ ነው በኋላ ባደረግነው ምርመራ ቴሌቪዥኑንና ጄኔሬተሩን የሸጠበት ቦታ ጠቁሞ አሳይቶ 9 ቴሌቪዥንና አንድ ጄኔሬተር የተመለሰበት ሁኔታ ነው ያለ። ምርመራውን አጠናቀን ለቂርቆስ አቃቢ ሕግ ልከን ክስ ተመሰረተባቸው በሂደት ላይ ነው ያለ። በጥበቃ ሰራተኞች የሚፈጸሙ ወንጀሎችን ለመቆጣጠር የተቀጣሪውን የኋላ ታሪክ ማጣራትና በቂ ሕጋዊ ዋስትናን ከመያዝ ባሻገር ድንገተኛና ዕለታዊ ክትትል ማድረግ እንደሚገባ ምክትል ኢንስፔክተር በላይ ይታይ አሳስበዋል። እንደዚህ አይነት ጥበቃ ቦታ ላይ የሚቀጠሩ ሰዎችን የመጡበትን አካባቢ ማወቅ፣ ሲቀጠሩ የቀጠሩላቸውን መታወቂያ ኮፒ፣ ተያዥ፣ የተለያዩ ሌሎችም መሟላት ያለባቸውን ነገሮች አሟልተው መቅጠር እንዳለባቸውና ከእንደዚህ አይነት ነገሮች የነጹ መሆናቸውን ማረጋገጥ ያስፈልጋል። ለዛ የሚቀጥሩ ሰዎች የስርቆት ወንጀል ሲፈጽም በደህንነት ካሜራ አማካኝነት በቁጥጥር ስር የዋለው ተከሳሽ በጽኑ እስራት ተቀጣ። ረዳት ሳጅን መልካሙ ዜና። መሐመድ ከድር የተባለው ተከሳሽ ከግብረ አበሩ ጋር በመሆን ከቀኑ 5 ሰዓት በየካ ክፍለ ከተማ ወረዳ 12 ልዩ ቦታው ወሰን ከሚባል ስፍራ የመኪና ቃ ሰርቀው ሩጫ ይጀምራሉ። የግል ተበዳይ ለደህንነት ብለው ባስቀመጡት የደህንነት ካሜራ አማካኝነት ተከሳሽ በቁጥጥር ስር ውሎ ክስ እንደተመሰረተበትና ሌላኛውን ተጠርጣሪ ለመያዝ ፖሊስ ክትትል እያደረገ መሆኑን የኮተቤ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ድንቋ ያሌው ገልጸዋል። የግል ተበዳይ የሰሌዳ ቁጥር ኮድ 3 46738 አዲስ አበባ የሆነ መኪና ከበሩ አቁሞ በገባበት ሁለቱንም አንደኛው ተጠርጣሪ የቀኝ በኩል ስፖኪዮ ሲነቀል አንደኛው ደግሞ የግራ በኩልን በመንቀል ሊሄዱ ሲሉ በግል ተበዳይና በአካባቢው ህብረተሰብ ጥረት አንደኛው ተከሳሽ መሐመድ ከድር የተባለው ሲያዝ አንደኛው አምልጧል። ከአንደኛው ስፖኪዮ ጋር ሲያመልጥ አንደኛው ግን የተያዘው ከስፖኪዮ ጋር ተይዟል። የዋጋ ግምታቸው 40 የአንደኛው የዋጋ ግምት 40,000 ብር፣ ሁለቱም 80,000 ብር የሚያወጣውን ነው የተሰረቀው ግለሰቡ። አንደኛው ከነ ኤግዚቢቱ ተይዞ ተመልሶለታል። በአንደኛው ላይ ባልተያዘው ላይ ከነ ስፖኪዮ ያለበትን ቦታ በመፈላለግ በብርቱ ፍለጋ ላይ እንገኛለን። የተጠርጣሪ መሐመድ ከድርን ጉዳይ የተመለከተው በፌዴራል የመጀመሪያ ደረጃ ፍርድ ቤት የካ ምድብ አንደኛ የወንጀል ችሎት ጥፋተኛ መሆኑን በማስረጃ በማረጋገጥ 1 ዓመት ከ8 ወር ጽኑ እስራት እንዲቀጣ ወስኖበታል። በግለሰብ መኖሪያ ቤቶች አካባቢ የደህንነት ካሜራዎች መኖራቸው ለፖሊስ የወንጀል መከላከልና የምርመራ ስራ አጋዥ በመሆኑ በሌሎች ዘንድም መለመድ እንዳለበት መርማሪው ዋና ሳጅን ድንቁ አሳስበዋል። ስፖኪዮ የተወሰደባቸው ግለሰብ ሁሉም አርአያ ሊሆንበት የሚገባው ንብረቱን በተለያዩ መጠበቂያ ዘዴዎች በኤሌክትሮኒክስ ለምሳሌ በካሜራ እይታዎች እንዲሁም በሌላው በሰውም የጥበቃ አካል በማስጠበቅ ንብረቱን እንዲቆጣጠር በአግባቡ እንዲይዝ የሚል መልእክት ነው ያለኝ።